በዚህ ቪዲዮ ደግሞ እንግዲህ የምንመለከተው ስለ ሊኒየር ኢንኢኳሊቲስ ይሆናል። ሊኒየር ኢንኢኳሊቲስ ከዚህ በፊት በነበረ ትምህርታችን ስለ ሊኒየር equations ብዙ ተነጋግረናል፣ ብዙ ምሳሌዎች ሰርተናል። አሁን ደግሞ ሊኒየር ኢንኢኳሊቲስ ምን ይመስላል፣ ምንድናቸው የሚለውን ደግሞ እንመለከታለን። በሊኒየር ኢኳዥን ጊዜ በግራና በቀኝ ያሉን ሊኒየር ኤክስፕሬሽኖች እናገናኘው በእኩል ይሆናል ምልክት ነው፣ ወይም ደግሞ በኢኳል ሳይን ነበር እናገናኘው። አሁን በሊኒየር ኢንኢኳሊቲስ ጊዜ እንግዲህ ትርጉሙ ራሱ እዚህ ጋር እንደምታዩት ኢንኢኳሊቲስ ስለሚል የሚነግረን ነገር ኢኳል ያልሆኑ ነገሮች የሚለውን ስለሆነ ኢምፕላይ የሚያደርገው በግራም በቀኝም ያሉትን ኤክስፕሬሽኖች የምናገናኘው በኢኳል ሳይን ሳይሆን በግሬተር ዛን፣ በሌስ ዛን፣ ግሬተር ዛን ኦር ኢኳል ቱ፣ ሌስ ዛን ኦር ኢኳል ቱ እና ኖት ኢኳል ቱ በሚሉት ሳይኖች ይሆናል። እነኚህ ምልክቶች ያው ብዙ ጊዜ ታቋቸዋላችሁ። እነኚህ በሂሳብ የምንጠቀምባቸው ምልክቶች፣ እነኚህን ምልክቶች በመጠቀም ሁለት ሊኒየር ኤክስፕሬሽኖችን የምናገናኝበት እንግዲህ አገላለጽ ነው ሊኒየር ኢንኢኳሊቲስ ብለን የምንለው በሂሳብ። እና አሁን እነኚህን እንዴት ሶልቭ እናደርጋቸው፣ በዚህ መልኩ የሚሰጡ ምንድነው ፕሮብለሞችን እንዴት አድርገን ሶልቭ እናደርግ የሚለውን ነገር እንመለከታለን። እስቲ ለምሳሌ አንድ ምሳሌ እንውሰድ። እንግዲህ እዚህ አሁን ስክሪኑ ላይ እንደምትመለከቱት ያለው ጥያቄ ምንድነው የሚለው 10x plus 12 less than or equal to 6x plus 40 ይላል። And x is an element of natural number ነው የሚለው። እዚህ ጋር እንደምታዩት ኤን የምትወክለው ናቹራል ነምበርን ነው። ስለዚህ አሁን ምናልባት እዚህ ጋር እንግዲህ ወደ ጥያቄው ካልኩሌሽን ከመግባታችን በፊት ናቹራል ነምበር ምንድን ነው? ምክንያቱም ኤክስ ዋጋን ካገኘን በኋላ የኤክስ ዋጋ ኢዝ ኢኳል ቱ ተብሎ እንደ ሊኒየር ኢኳዥን እንደምንጽፈው አይደለም። ሴት ኦፍ ሰም ነምበርስ ወይም ደግሞ የሶስቱን የሆኑ ቁጥሮች ስብስብ የመሆን እድል ስለሚኖረው ያ ቁጥር ደግሞ ኤለመንት ኦፍ ናቹራል ነምበር ተብለናል። ስለዚህ ናቹራል ነምበር ምንድን ነው የሚለውን ማወቅ ይኖርብናል። ስለዚህ አሁን ይሄን ለማድረግ የተወሰኑ ከቀድሞ ትምህርታቸው የተወሰኑ ክለሳዎች እናደርግ። በዚህ መሰረት እንግዲህ ታች ክፍል ናቹራል ነምበርስ ብላቸው የተማራችኋቸው ምንድን ናቸው፣ ወይም ደግሞ በአማርኛ መቁጠሪያ ቁጥሮች ብላችሁ የተማራችኋቸው ቁጥሮች ምንድን ናቸው ብለን ሪቫይዝ እናደርጋለን። እንግዲህ ናቹራል ነምበር ብለን የምንላቸው ምንድን ናቸው? እንደ 1, 2, 3, 4, 5 እያለ ይቀጥላል። እንደዚህ ከአንድ ጀምረው በአንድ እየጨመሩ የሚሄዱ ቁጥሮች ናቹራል ነምበርስ ወይም ደግሞ መቁጠሪያ ቁጥሮች ብላችሁ የተማራችኋቸው ናቸው። ከዛ በኋላ ደግሞ እንደዚሁ አሁን በዚህ ምሳሌ መሰረት ናቹራል ነምበር ተብሎ ስለተሰጠን ነው እንጂ በሌላ ምሳሌ ወይም ደግሞ በሌላ ሊኒየር ኢንኢኳሊቲስ ኤክስ ኢዝ አን ኤለመንት ኦፍ ሆል ነምበርስ ተብሎ ሊሰጣችሁ ይችላል። ኤክስ ኢዝ አን ኤለመንት ኦፍ ኢንቲጀር ነምበር ተብሎ ሊሰጣችሁ ይችላል። ወይም ኤክስ ኢዝ አን ኤለመንት ኦፍ ራሽናል ነምበር ተብሎ ሊሰጣችሁ ይችላል። ስለዚህ እንደዚህ በሚሆንበት ጊዜ ምንድን ናቸው እነኛ ቁጥሮች ወይም ደግሞ የትኞቹ ቁጥሮች ስብስብ ነው የሚለውን ማወቅ ይኖርብናል። ስለዚህ ለምሳሌ ምንድነው ሆል ነምበር ወይም ደግሞ ሙሉ ቁጥሮች የምንላቸው ምንድን ናቸው ብለን ስንመለከት ሆል ነምበር ብለን የምንላቸው እንደ 0, 1, 2, 3, 4, 5 እያለ ይህም እንደዚሁ ይቀጥላል ሙሉ ቁጥሮች ናቸው። ነገር ግን አሁን ከናቹራል ነምበር እንደምትመለከቱት የሚለያቸው በምንድን ነው? ሆል ነምበርስ የሚጀምሩት በዜሮ ነው። ናቹራል ነምበርስ ግን የሚጀምሩት በአንድ ነው። ስለዚህ ልዩነታቸው ይሄ ነው። ሆል ነምበር ኢዝ ኦልሞስት ሴት ኦፍ ናቹራል ነምበር። ነገር ግን ናቹራል ነምበር ከናት ቤስ ሴት ኦፍ ሆል ነምበር፣ ምክንያቱም ሆል ነምበር ዜሮንም ስለሚጨምር ማለት ነው። ከዛ ደግሞ ኢንቲጀርስ የሚባሉ አሉ፣ ወይም ደግሞ ድፍን ቁጥሮች ተብለን ታች ክፍል የተማርናቸው እነሱ ደግሞ እንደ ኔጌቲቭ 3፣ ኔጌቲቭ 2፣ ኔጌቲቭ 1፣ 0፣ 1፣ 2፣ 3 እያለ ይቀጥላል። በዚህም ሳይድ እንደዚሁ ይቀጥላል። ይህ ማለት ምን ማለት ነው? ኔጌቲቭ ቁጥሮችንም ያካትታል፣ ፖዚቲቭ ቁጥሮችንም ያካትታል። ስለዚህ ምንድን ነው ፖዚቲቭም ኔጌቲቭም ስለሚይዝ ከዜሮ በስተግራ በኩል ያለውን ፖዚቲቭ ኢንቲጀር ማነው ኔጌቲቭ ኢንቲጀር እንለዋለን። ይሄ ምንድን ነው? ዜድ ኔጌቲቭ ይሆናል። ከዜሮ በስተቀኝ በኩል ያለው ደግሞ
z positive ይሆናል ወይም ደግሞ positive integer ይሆናል 0 is neither a positive or negative integer positive negative integer አይደለችም 0 ነገር ግን integer numberዎች ምንድነው ማለት ነው negative positive ቁጥሮችን እንደሚይዙ እንመለከታለን ከዛ በኋላ rational numberዎች ናቸው rational number ብለን ወይም አንታይ ንጽጽር ቁጥሮች ብለን ታች ክፍል የተማርናቸው ቁጥሮች ናቸው እነሱ ደግሞ የተለያዩ ቁጥሮችን ይወክላሉ ለምሳሌ ፍራክሽኖችን ፖዚቲቭ የሆኑ ፍራክሽኖች ለምሳሌ 1 2ኛ ሊሆን ይችላል 3 4ኛ ሊሆን ይችላል ይወክላሉ እንደገና ደግሞ ኔጌቲቭ የሆኑ ፍራክሽኖች ለምሳሌ ኔጌቲቭ 1 over 3 ሊሆን ይችላል ኔጌቲቭ 1 over 4 ሊሆን ይችላል ይወክላሉ ከዛ በተጨማሪ ደግሞ ዴሲማሎችን ወይም ደግሞ አስርዮሽ ብለን የተማርናቸው ለምሳሌ ኔጌቲቭ 0.1 ሊሆን ይችላል ፖዚቲቭ 0.3 ሊሆን ይችላል ፖዚቲቭ እና ኔጌቲቭ ዴሲማልስ ወይም ደግሞ ፖዚቲቭ እና ኔጌቲቭ የሆኑ አስርዮሽ ቁጥሮችን ሊሆኑ ይችላሉ ኤንድ ከዛ በተጨማሪ ራዲካልም ሊሆን ይችላል ለምሳሌ ራዲካል 16 ራዲካል 81 ከዚህ በፊት እንግዲህ ርቢ ላይ ስንማር እንደምታስታውሱት perfect and non-perfect squares በኔ ተማር ነው በአንታይን እጽር ቁጥሮች ስብስብ ውስጥ perfect squares ወይም ደግሞ ራዲካል ውስጥ ሲገቡ እርስ በርሳቸው ምንድነው ቢባዙ ቁጥሩን ራዲካል ውስጥ ያለውን ቁጥር የሚሰጡ ቁጥሮች ወይም ደግሞ በሁለት ቢራቡ ራዲካል ውስጥ ያለውን ቁጥር የሚሰጡ ቁጥሮች አንታይን እጽር ቁጥሮች ይባላሉ ማንኛውም ራዲካል በዚህ ውስጥ አይካተትም perfect square የሆኑ ራዲካሎች ግን rational number ወይም ደግሞ አንታይን ጽጽር ቁጥሮች ስብስብ እንደተደረገው ሊወሰዱ ይችላሉ ስለዚህ እንግዲህ በዚህ መሰረት ይሄን ያክል revise ካደረግን ወይም ደግሞ ከከለስን ይሄንን ለምሳሌ x የዚህ element ነው ተብለን ብንባል የዚህ element አካል ነው የዚህ ቁጥር element አካል ነው ተብለን ብንባል እነኚህ ነገሮች ምን ማለት እንደሆኑ ግር እንዳይለን ነው እንግዲህ ይሄን revision ያደረግነው ይሄን ያክል ሪቫይዝ ካደረግን ወደ ጥያቄያችን አሁን እንመለሳለን ሊኒየር ኢንኢኳሊቲ እንዴት ሶልቭ እንደምናደርግ ማለት ነው እዚህ በዚህ መሰረት አሁን ምንድነው እንግዲህ እዚህ ጋር ተሰጠን 10x + 12 less than or equal to 6x + 40 and x is an element of natural number ተብለናል ስለዚህ በዚህ መሰረት ልክ ሊኒየር ኢኳዥን ላይ ሳደርግ እንደነበረው ተመሳሳይ አፕሮች ነው መከተለው ስለዚህ ምን አደርጋለሁኝ 10x ላለሁኝ ላይክ ተርሞቹን ሰበስባለሁ አሁን ከ ሊኒየር ኢንኢኳሊቲውን ከያዘው ሳይን በስተግራ በኩል ሌላ ተመሳሳይ የሆነ ተርም የለም ከቴንኤክስ ጋራ ስለዚህ በቀኝ በኩል ወዳለ ሄዳለሁኝ በቀኝ በኩል ወዳለ ሲሄድ ማንን አገኛለሁ 6xን አገኛለሁ 6xን ወደዚህ ሳሻግረው ሳይኑን ይቀይራል እዚህ ጋር ፖዚቲቭ 6x ነው ወደዚህ ሳመጣው ኔጌቲቭ 6x ይሆናል ስለዚህ ኔጌቲቭ 6x ላለሁኝ ከዛ ላይ ዘኖር ኢኩዋል ቱ እንዳለ ይሆንና 40 አለኝ እዚህ ጋር እዚህ ጋር ያለው 40 ማለት ነው ከዛ በኋላ ማይነስ 12 አደርጋለሁ ይሄ የሆነበት ምክንያት ማይነስ 12 እዚህ ጋር ፖዚቲቭ ሳይን ይዟል ሶ ተሻግሮ ወደዚህ በሚመጣበት ጊዜ ኔጌቲቭ ሳይን ይዛል ማለት ነው ስለዚህ አሁን ይሄ 10x - 6x ይሄ 4x ይሰጠኛል ለዛ ነው ኢኳል ቱ ላለሁኛውንም 40 ሲቀነስ 12 28 ነው 28 ይመጣል ሶ 4x ለዛ ነው ኢኳል ቱ 28 የሚለውን both sides by 4 ብናካፍለው then x less than or equal to 28 ለአራት ሲካፈል 7 ይሆናል ማለት ነው ስለዚህ x is less than or equal to 7 የሚለው ይሆናል መልሳችን ነገር ግን አሁንም ጥያቄን አልጨረስኩኝም ምክንያቱም እዚህ ጋር ምን ተብያለሁኝ x is an element of natural number ተብያለሁኝ ስለዚህ x የናቹራል ነምበሮች ስብስብ መሆን አለበት x ዋጋ ተብያለሁኝ ስለዚህ በዛ መሰረት አሁን ያንን ዲፋይን እናደርጋለን ይሄ ማለት ምን ማለት ነው እዚህ ጋር x ከ7 የሚያንሱ 7 እና እስከ 7 የሚያንሱ ቁጥሮች ስብስብ ነው መልሱ እዚህ ጋር ያገኘሁት መልስ ስለዚህ ምን አደርጋለሁኝ ማለት ናቹራል ነምበር ደግሞ እዚህ ጋር ቀድም ተነጋግረናል 1 2 3 4 5 እያለ የሚሄድ ቁጥር ነው ተባብለናል ስለዚህ በዛ መሰረት x ከ7 7 እና ከ7 የሚያንስ ነው ተብሎ እዚህ ጋር መልሶ ስለመጣልኝ x such that x is less than or equal to 7 የሚለው በስብስብ ደረጃ ሲገለጽ ምን እንለዋለሁኝ 1 2 3 4 5 6 እና
سبات يهونال سبسبو إيهين يادا ركوبات مكنيات من دنو أهون زيقا يميلي إكس كسبات سباتنا كسبات يميان سوكو درو سبسب ما نو نو يالي نو زيقا زيقا دمو من تساتونيا لإكس ناتورال نمبر نو تبلو تساتينيا سيزي كسبات يميان سو ناتورال نمبرس يتين يوچو ناتشو بيينو متأيقو سيزي كسبات يميان سو ناتورال نمبرس كأند جمرين دزي سزرزراتشو سباتن جمرو يزي ملس ውጤት ይሆናል ማለት ነው ሰባትን እዚህ ጋር ጨመርኩት እዚች ጋር ግሬት less than or equal to የሚል ስላለ ነው እዚህ ጋር ለምሳሌ less than or equal to በማለት ፋንታ less than ብቻ ቢሆን ኖሮ ልክ እንደዚህኛው አይነት ሳይን ብቻ ቢሆን ኖሮ ሰባትን አልጨመርም ስድስት ላይ ብቻ በቃ ነበር ነገር ግን እዚህ ጋር less than or equal to የሚል ሳይን ስለሆነ ያለኝ እስከ ሰባት ድረስ መጥቼ ስብስቤን ዲፋይን አደርጋለሁ በዚህ መልኩ ማለት ነው ተጨማሪ ሌላ አንድ ምሳሌ እንመለከታለን እዚህኛው ምሳሌ ላይ ደግሞ እንግዲህ እንደምንመለከተው ምን ይላል ጥያቄው 6x is greater than or equal to 16 plus 2x minus 4 ይላል and x is an element of z ይላል እንግዲህ ከዚህ በፊት በነበረን የክለሳ ወቅት ምን ብለናል integer numbers ወይም z የምንላቸው ወይም ድፍን ቁጥሮችን የምንላቸው ኔጌቲቭ ቁጥሮችን 0 እና ሌሎች ፖዚቲቭ ቁጥሮችንም ደግሞ እንደዚሁ የሚያካትቱ ናቸው ተብለናል ስለዚህ x የዚህ ኤሌመንት መሆን አለበት ይለናል ይሄ ጥያቄ ስለዚህ በዛ መሰረት ሶልቭ እናደርጋለን ማለት ነው ስለዚህ ምን አደርጋለሁ መጀመሪያ ለክተርሞቹን ሰበስባለሁ ይሄ ማለት 6x ስላለሁ ከዛ ማይነስ ለና 2x እናመጣለሁ ከዛ greater than or equal to ላለሁ then 16 አለኝ minus 4 ይኖረኛል ከዛ ይሄ 6x minus 2x is 4x greater than or equal to 16 minus 4 is 12. ስለዚህ እዚህ ጋር 4x ይኖረኛል greater than or equal to 12. ስለዚህ ሁለቱንም በ4 እንትላለሁ አካፍላለሁ then x greater than or equal to 3 ይሆናል ማለት ነው። ይሄ ነው ጨረሻ ላይ የሚኖረኝ። ነገር ግን ልክ ቀደም እንዳደረግነው አሁንም አልጨረስኩም ስራዬን። ምክንያቱም x is an element of integer number ተብያለሁ። ስለዚህ አሁን solution የሚያሳየኝ x ከ3 እና ከ3 የበለጡ ቁጥሮች ናቸው የሚለውን ነው ስለዚህ በዛ መሰረት ምን ይሆናል ማለት ነው x such that x greater than or equal to 3 ይሆናል ስለዚህ በዚህ መሰረት የዚህ ሴት ምን ይሆናል ከ3 ጀምርና 3 4 5 6 እያልኩኝ ቀጥላለሁ እንደዚህ ያደረኩኝ ይሄ የሆነበት ምክንያት ምንድነው እዚህ ጋር ሶሉሽኑ 3 x ዋጋ 3 እና ከ3 የሚበልጡ ቁጥሮች ናቸው ነው ያለኝ ያለው ስለዚህ 3 እና ከ3 የሚበልጡ ቁጥሮች ስብስብ ይሆናል ማለት ነው ሶሉሽኔ እና እዚህ ጋር እንደምትመለከቱት እንግዲህ እነኚህ ስብስቦች በሙሉ የኢንቲጀር ሜምበርስ ናቸው ወይም ደግሞ ኢንቲጀር ፖዚቲቭ ኢንቲጀር ብለን ቀድም ዲጋየ ነው 1 2 3 ይያለን z ፖዚቲቭ ብለን ያየነው ቁጥሮች ስብስቦች ናቸው ስለዚህ x ከ3 እና ከ3 የሚበልጥ ነው ስለተባልኩኝ ከ3 የሚበልጡ ቁጥሮች በሙሉ 3 እና 3ን ጨምሮ የዚህ ሶሉሽን የዚህ ፕሮብለም ሶሉሽኖች ናቸው ወይም ደግሞ ውጤቶች ናቸው ማለት ነው እንግዲህ በሊኒየር ኢንኢኳሊቲስ ጊዜ እንደ ሊኒየር ኢኳዥን ሳይሆን x is equal to ይሄ ነው የምንለው ውጤት ሳይሆን በስብስብ ወይም ደግሞ በሬንጅ የሚገለጹ ውጤቶች ወይም ደግሞ ሶሉሽኖች ናቸው የሚኖሩት ለፕሮብለሞቹ ስለዚህ x የምን ስብስብ ነው x የምን ቁጥር ስብስብ ነው የሚለው ነገር በደንብ ልናውቅ ይገባናል ለዛ ሰመሪ እንዲሆን ወይም ደግሞ አጠቃላይ ነገር እንዲሆነን ለምሳሌ x is equal to natural ማነው x is an element of natural number ከተባለን natural number ከአንድ ጀምሮ 2 3 እያለ የሚሄድ ቁጥር እንደሆነ ተመልክተናል ሆን ነምበር ሲሆን ደግሞ ከናቹራል ነምበር የሚለየው 0 በመጨመሯ ብቻ ነው ሌላው በሙሉ ከናቹራል ነምበር ጋር አንድ አይነት ነው ከዛ በኋላ ደግሞ ኢንቲጀሮች አይተናል ፖዚቲቭ እና ኔጌቲቭ ኢንቲጀሮች አሉ 0ም ኢንቲጀር ነው ነገር ግን ፖዚቲቭም ኔጌቲቭም ኢንቲጀር አይደለም ነገር ግን ፖዚቲቭም ኔጌቲቭም ቁጥሮች ኢንቲጀር እንደሆኑ ኢቭን ራዲካል ሁሉ ራዲካል ሲሆን ግን ፐርፌክት ስኩዌር የሆነ ራዲካል ለምሳሌ ሩት ኦፍ 49 7 ነው ውጤቱ ስለዚህ ፐርፌክት ስኩዌር የሆኑ ራዲካሎች የኢንቲጀር አካል እንደሆኑ ተመልክተናል ራሽናል ነምበር ደግሞ ፍራክሽኖች አሉት ፖዚቲቭ ኔጌቲቭ ፍራክሽኖች ፖዚቲቭ ኔጌቲቭ ዴሲማሎች ወይም ደግሞ አስርዮሽ
እንደገና በነጥብ የሚጻፉ ከዛ ደግሞ ሩት ለካሁን እዚህ ኢንቲጀሮችም ላይ እንዳየ ነው የሩት በሩት የሚጻፉ በራዲካል የሚጻፉም ቁጥሮች እንደዚሁ ራሽናል ነምበር እንደሆኑ ተመልክተናል። ስለዚህ አሁን ይሄ ምስል የሚያሳያችሁ ምን ማለት ነው? ሁሉም ሆል ነምበሮች እዚህ ጋር የምትመለከቷቸው ናቹራል ነምበር ናቸው። ይሄ እንደንት እንዲያገለግላችሁ ነው፣ እንደ ምንድነው ማስታወሻ እንዲሆን አንዱ ቁጥር ያንዱ ቁጥር ስብስብ ምን ውስጥ ነው ያለው የሚለውን በደንብ እንድናውቅ ይረዳናል። ይሄና ሁሉም ናቹራል ነምበሮች ሆል ነምበሮች ናቸው። ነገር ግን ሁሉም ሆል ነምበሮች ናቹራል ነምበር አይደሉም፣ ምክንያቱም 0 ናቹራል ነምበር ስላልሆነ። ከዛ ደግሞ ሁሉም ኢንቲጀሮች ሆል ነምበርም ናቸው ናቹራል ነምበርም ናቸው። ናቹራል ነምበር ውስጥ የምናገኘውን ስብስብ ሆል ነምበር ውስጥ እናገኛለን። ሆል ነምበር ውስጥ የምናገኛቸውን ስብስቦች ደግሞ በሙሉ ኢንቲጀር ውስጥ እናገኛቸዋለን። ናቹራል ነምበር ውስጥ የምናገኛቸውን ስብስቦች በሙሉ ኢንቲጀር ውስጥ እናገኛቸዋለን። ይሄ ማለት ኢንቲጀር ሆል ነምበርንም ናቹራል ነምበርንም ያጠቃልላል ማለት ነው። ምክንያቱም 1 2 3 እዚህ ውስጥም 1 2 3 አለ፣ 0 1 2 3 0 1 2 3 እዚህ ውስጥም አለ። ከዛ ራሽናል ነምበር ሲባል ደግሞ ናቹራል ነምበርም ራሽናል ነምበር ነው፣ ሆል ነምበርም ራሽናል ነምበር ነው፣ ኢንቲጀርም ራሽናል ነምበር ነው። ነገር ግን ከነዚህ በተጨማሪ ምንን ይጨምራል? እንትኖችን ክፍልፋዮችን፣ ፖዚቲቭ እና ኔጌቲቭ ክፍልፋዮችን ይጨምራል። ዴሲማሎች ወይም ደግሞ አስርዮሾችን ይጨምራል። ኤን ሩት ሩት ነው፣ በሩት የሚጻፉ ፐርፌክት ስኩዌር ሩቶች ነው እንደዚሁ ይጨምራል። እና ስለዚህ ራሽናል ነምበር ኢንቲጀርም ነው፣ ሆል ነምበርም ነው፣ ናቹራል ነምበርም ነው። ስለዚህ ይሄ የምስል ውቅር የሚያሳያችሁ ማ ባንዱ ማ በማን ውስጥ እንዳለ እና የትኛው የቁጥር ስብስብ ደግሞ ምን አይነት ቁጥሮችን እንደሚይዝ በደንብ ለመረዳት ይሄ ስዕል ያገለግለናል ማለት ነው።